ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ እንዴት በተለያየ መንገድ የለቀማችሁትን ክሪፕቶ ከረንሲ ወይም ቢትኮይን ሊሆን ይችላል፣ ላይትኮይን ወይ ኤቲኤም ወይ ሌላ ዩኤስዲቲ ሊሆን ይችላል ወይ ቢትኮይን ካሽ ሊሆን ይችላል ወይም ደግሞ ሌሎች ክሪፕቶ ከረንሲዎች እንዴት በገንዘብ መቀበል እንደምትችሉ አሳያችኋለሁ። ለዚህ ቪዲዮ ሁለት ዌብሳይት ይዤላችሁ መጥቻለሁ። እነዚህ ዌብሳይት የተለያየ ፕራይስ ያላቸው ዌብሳይቶች ናቸው። ስለዚህ ሁለቱንም አንድ በአንድ እናያለን ማለት ነው። ከዚህ በፊት እንደምታውቁት ቪዲዮቼ ላይ እንዴት ቢትኮይን፣ ላይትኮይን፣ ዶጅኮይን እንዲሁም ደግሞ ኤቲኤም የምታገኙበትን መንገድ ወይም ደግሞ ቪዲዮ ሰርችላችኋለሁ። ከታች ዲስክሪፕሽን ስር የእያንዳንዱ ቢትኮይን፣ ላይትኮይን፣ ዶጅኮይን፣ ኤቲኤም የምትሰሩበትን ሊንክ ከታች አስቀምጥላችኋለሁ። እናንተ የፈለጋችሁትን መርጣችሁ መስራት ትችላላችሁ። እንደምታዩት እዚህ ጋር ቢትኮይን 65 ብር አለኝ፣ ላይትኮይን 8 ብር አለኝ፣ ዶጅኮይን 08 ብር አለኝ፣ እንዲሁም ደግሞ ኤቲኤም 0.02 የኢትዮጵያ ብር አለኝ ማለት ነው። ስለዚህ እነዚህን ኦንላይን የሰራዋቸው ናቸው። እናንተም ደግሞ ሞር ከሰራችሁ ሞር ማግኘት ትችላላችሁ። እነዚህን ከሰራችሁ በኋላ ወይም ደግሞ ኦንላይን አፕሊኬሽን ተጠቅማችሁ ጌም ተጫውታችሁ ወይም ደግሞ ኦንላይን ሰርቬይ ሞልታችሁ ወይም ኦንላይን አክቲቪቲ ፐርፎርም አድርጋችሁ የሰራችሁትን ቢትኮይን ወደ ዋሌት ነው ትራንስፈር የምታደርጉት። የተለያየ አይነት ዋሌት አለ። እኔ የምጠቀመው ከረንትሊ አሁን ኮይን ቤዝ ዋሌት ነው። ከዚህ ባሻገር ደግሞ ትረስት ዋሌት ወይም ደግሞ በፎሲት ዋሌት መጠቀም ትችላላችሁ። እንዲሁም ደግሞ ፎሲት ካልተመቻችሁ ብሎክቼን ዋሌት አለ። በጣም ብዙ አይነት ዋሌቶች አሉ። ከነዛ ዋሌቶች ውስጥ ቢትኮይናችሁን ወይም ደግሞ ክሪፕቶ ከረንሲያችሁን አውጥታችሁ እንዴት ፕሮዳክት ፐርቼዝ ማድረግ እንደምትችሉ እንዲሁም ደግሞ የሞባይል ካርድ መሙላት እንደምትችሉ በዚህ ቪዲዮ አሳያችኋለሁ። እንደምታዩት እኔ ቢትኮይንን የሆነ ፕሮዳክት መግዛት እችላለሁ ማለት ነው። ሁለት ዌብሳይቶችን ቅድም እንዳልኳችሁ ይዤላችሁ መጥቻለሁ። አንደኛው ዌብሳይት ክሪፕቶ ሪፊልስ ይባላል። ዌብሳይቱን cryptorefills.com ላይ ገብታችሁ አክሰስ ማድረግ ትችላላችሁ፣ ማግኘት ትችላላችሁ። የዚህን ሊንክ ከታች ዲስክሪፕሽን ስር አስቀምጥላችኋለሁ። ሁለተኛው ዌብሳይት ደግሞ ቢትሪፊል ይባላል ማለት ነው። የሁለቱን ልዩነትም አሳያችኋለሁ ማለት ነው። በኋላ ላይ ዲሞንስትሬት እያደረኩኝ አሳያችኋለሁ። ዋነኛ ልዩነቱ ሁለቱን የሚለየው ምንድነው? አንድ እቃ በምትገዙበት ጊዜ እነዚህ ዌብሳይቶች ላይ ወይም ደግሞ የሆነ ሰርቪስ በምትገዙበት ጊዜ ኮሚሽን ይይዛሉ። ለምሳሌ የ10 ብር ካርድ ከዚህ ዌብሳይት መግዛት ከፈለጋችሁ የ10 ብር ካርድ ይሸጥላችኋል። ነገር ግን የ10 ብር ካርዱን ሲሸጥላችሁ ሜቢ 1 ብር ለራሱ ይወስዳል ማለት ነው። ሌላኛው ዌብሳይት ደግሞ ሊቀንስ ይችላል። አንዳንዶቹ ዌብሳይት ደግሞ ሊጨምሩ ይችላሉ ማለት ነው። በእርግጠኝነት ሁለቱንም ዌብሳይት እንደምትወዷቸው እርግጠኛ ነኝ። ቢትሪፊል ላይ ገብተን ቀጥታ bitrefil.com ላይ ገብተን ብሮዝ ፕሮዳክት ካላችሁት ሎኬሽናችሁን ስለሚያውቅ ኢትዮጵያ ውስጥ ከሆናችሁ የኢትዮጵያን ፕሮዳክቶች ኢትዮጵያ ውስጥ አቬለብል የሆኑ ሰርቪሶችን ወይም ደግሞ ቶፕ ፕሮዳክቶችን ያመጣላችኋል። ሌላ ሀገር ካላችሁ ደግሞ ለዛ ሀገር የሚመቸውን ወይም ደግሞ እዛ ሀገር የሚሰራውን ነገር ያመጣላችኋል። ጊፍት ካርድ ሊሆን ይችላል ወይም ደግሞ ሌላ ፕሮዳክት ወይም ሰርቪስ ያመጣላችኋል። ለምሳሌ ኢትዮጵያ ውስጥ መሆኔን ስለሚያውቅ እዚህ ጋር ካንትሪ ኢትዮጵያ ስላልኩት ቀጥታ የሚያመጣልኝ ምንድነው ኢትዮ ቴሌኮም ፕሮቫይድ የሚያደርገውን ሰርቪስ ወይም ደግሞ ፕሪፔድ ፎንስ እንዲሁም ደግሞ hotel.com USD ወይም ደግሞ የትራቨል ካርድ ያመጣልኛል። ቶፕ አፕ ዩር ፎን የሚለው ላይ ደግሞ እንደምታዩት በጣም ብዙ ሰርቪሶች አሉ ማለት ነው። ከዚህ ባለፈ ደግሞ ለፐብጂ ሞባይል ዩሲ መግዛት ትችላላችሁ። ለፎርትናይት እንዲሁም ለፍሪ ፋየር ሮብሌክስ USD መግዛት ትችላላችሁ። ሞባይል ሌጀንድ ላይ ከረንሲዎችን መግዛት ትችላላችሁ። ማይንክራፍት ላይ ያሉ ፕሮዳክቶችን መግዛት ትችላላችሁ። ሞር ማየት ከፈለጋችሁ ሲኦል ብላችሁ መመልከት ትችላላችሁ። ቶፕ ፕሮዳክት ውስጥ እንደምታዩት ኢትዮ ቴሌኮም ፐብጂ ሞባይል ዩሲ መግዛት ትችላላችሁ። የፎርትናይት የፍሪ ፋየር ዳይመንዶችን መግዛት ትችላላችሁ ማለት ነው። ሌትስ ሴይ እኔ ኢትዮ ቴሌኮም ስለሆነ የምፈልገው ኢትዮ ቴሌኮም የምትለዋን ክሊክ ያደርጋለሁ ቶፕ ፕሮዳክት የሚለው ላይ። በመቀጠል ወደ ታች ስክሮል ታደርጉና ምን ያህል ሞባይል ካርድ መሙላት እንደምትችሉ ይጠይቃችኋል። እዚህ ጋር የምትሞሉት አማውንት ወይም ደግሞ ገንዘብ አማውንት ምን መሆን አለበት? ዋሌታችሁ ውስጥ ካለው የገንዘብ መጠን ጋር መመሳሰል አለበት። ለምሳሌ እዚህ ጋር ሌትስ ሴይ ያው ለምሳሌ የ100 ብር ካርድ እዚህ ጋር ሞልቼ ዋሌቴ ውስጥ ግን 100 ብር ከሌለ ይሄንን መጠቀም አልችልም ማለት ነው። ስለዚህ እናንተ ባላችሁ የክሪፕቶ ከረንሲ ልክ እዚህ ጋር ታስገባላችሁ። ለምሳሌ እኔ የ25 ብር ካርድ መሙላት ከፈለኩኝ 25 ብር ላለው። በመቀጠል እዚህ ጋር ስልክ ቁጥሬን አስቀምጣለሁ። የኔ ስልክ ቁጥር አይደለም። ስልክ ቁጥር ካስቀመጥኩኝ በኋላ አድ ቱ ቻርትስ የምትለዋን ክሊክ አደርጋለሁ ማለት ነው። ይሄ ምንድነው የሚያደርግልኝ? ቻርት ላይ አድ ያደርግልኛል ማለት ነው። ሌላ ፐርቼዝ ማድረገው ፕሮዳክት ካለ ስክሮል እያደረኩኝ ቼክ አውት ማድረግ ቻለው ማለት ነው። ነገር ግን ከጨረስኩኝ እዚህ ጋር የቻርቷን ምልክት ክሊክ አደርጋለሁ። በመቀጠል ቼክ አውት የምትለዋን ክሊክ አደርጋለሁ ማለት ነው።
ቼክአውት ምትሏን ካስገባው በኋላ እንደምታዩት ቶታል ኤስቲሜት የሚያስፈልገኝ ቢትኮይን በቢትኮይን ነው መገዛው የ15 አይ ቲንክ የ5 ብር ካርዱን በቢትኮይን ነው መገዛው። ስለዚህ በቢትኮይን ለመግዛት ይሄን ያህል ቢትኮይን ያስፈልጋል ይለኛል ማለት ነው። እዚህ ጋር የምታዩትን ያህል ቢትኮይን ዋሌት ውስጥ መኖር አለበት ማለት ነው። በመቀጠል እዚህ ጋር ኢሜይላችሁን ታስቀምጣላችሁ። ኢሜይሉ የሚያስፈልገው ሞር ኮንታክት ወይም ደግሞ ሞር ተጨማሪ ፕሮዳክቶችን የሚመጡ ከሆነ ኢንፎርም እንዲያረጓችሁ ነው። እንዲሁም ደግሞ አግሪ እንድታረጉ ነው ተርምና ኮንዲሽኑን። በመቀጠል ኮንቲኒው የምትለዋን ክሊክ እናደርጋለን ማለት ነው። ዲቴል ኦርደር የምትለዋን እዚህ ጋር አሮዋን ክሊክ አድርጋችሁ ማየት ትችላላችሁ። እንደምታዩት ስልክ ቁጥሩን የሚላከው የገንዘብ መጠን እዚህ ጋር ያሳየኛል ማለት ነው። በመቀጠል ኮንቲኒው የምትለዋን ክሊክ አደርጋለሁ። ኮንቲኒው ካልኩት በኋላ ፔመንት ሜቶዱን ይጠይቀኛል ማለት ነው። እንደምታዩት እዚህ ጋር በቢትኮይን መክፈል ይቻላል። ቢትኮይን ላይት በኢትሪየም መክፈል ይቻላችሁ። በባይናንስ ፔይ፣ በዩኤስዲቲ፣ በላይት ኮይን፣ በዶጅ ኮይን መክፈል ትችላላችሁ ማለት ነው። ስለዚህ እነዚህን ኦፕሽኖች መጠቀም ትችላላችሁ። እኔ በቢትኮይን ወይም ደግሞ ቢቲሲ ፐርቼዝ ስለማድረግ ቢቲሲ የምትለዋን ክሊክ አደርጋለሁ ማለት ነው። ቢቲሲ የምትለዋን ክሊክ ካረኩኝ በኋላ እንደምታዩት ይሄንን ኦርደር ዲቴል ያመጣልኛል ማለት ነው። ኢሜይሉን ኮንታክት የሚያደርጉኝን እንዲሁም ደግሞ ፔመንት መንገዱን ኢንቮይስ አይዲውን እዚህ ጋር ያመጣሉ። እንዲሁም ደግሞ ተጨማሪ መረጃዎችን እዚህ ጋር ያሳያል ማለት ነው። እንደምታዩት ዊል earn you 30 ሳቶሺ in reward ያል ሪዋርድ ይሰጣችኋል ማለት ነው። በመቀጠል ፔመንቱን እዚህ ጋር ያሳያችኋል። select your wallet for best experience ይላል። ዋሌት እኔ ቀደም እንደነገርኳችሁ የምጠቀመው ዋሌት ኮይንቤዝ ስለሆነ ኮይንቤዝ ብዬ ራይት አደርጋለሁ ማለት ነው። ስለዚህ ኮይንቤዝ ዋሌት ወይም ደግሞ ኮይንቤዝ ኤክስቼንጅ የምትለዋን ክሊክ አደርጋለሁ ማለት ነው። በመቀጠል አማውንቱን እዚህ ጋር ይነግረኛል። send bitcoin to this address ይለኛል ማለት ነው። እናንተ ምናልባት የምትጠቀሙት ዋሌት ትረስት ዋሌት ከሆነ እዚህ ጋር ትረስት ዋሌት ብላችሁ መጻፍ ትችላላችሁ። ብሎክቼን የሚሆን ከሆነ ደግሞ ብሎክቼን ብላችሁ መጻፍ ትችላላችሁ። እንደምታዩት ይመጣል። ዋሌታችሁን ካስተካከላችሁ በኋላ ቀጥታ ምድር የምታረጉት ከታች ሴንድ ዲስ ቢትኮይንስ ቱ ዲስ አድሬስ የምትለዋን ክሊክ ታረጋላችሁ። ክሊክ ስታረጉት ኮፒ ያደርግላችኋል ወደ ክሊፕቦርድ። እንደምታውቁት ይሄንን ቢትኮይን መክፈል ያለባችሁ በዚህ በተሰጣችሁ በ24 ደቂቃ ውስጥ ነው ማለት ነው። በ24 ደቂቃ ውስጥ ካልከፈላችሁ አድሬሱ ኤክስፓየር ያደርጋል ማለት ነው። ስለዚህ ኦልዌይስ ቶሎ ብላችሁ ወደ ዋሌታችሁ ትሄዳላችሁ፣ ወደ ኮይንቤዝ ዋሌታችሁ ትሄዳላችሁ። በመቀጠል ቢትኮይን የምትለዋን እንደምታውቁት እዚህ ጋር ክሊክ አረጋለሁ። ቢትኮይን ክሊክ አረጋችሁ እኔ ማሳያችሁ ኮይንቤዝ ላይ ነው። ሌላ ክሪፕቶ ከረንሲ ማነው ክሪፕቶ ከረንሲ ዋሌት የምትጠቀሙ ከሆነ ችግር የለውም ዳትማች አይለያይም ማለት ነው። ስለዚህ በዚህ መልኩ መገበያየት ትችላላችሁ። የምትፈልጉትን ፕሮዳክት መግዛት ወይም ደግሞ የምትፈልጉትን ሰርቪስ መግዛት ትችላላችሁ። በመቀጠል ከታች ያለችዋን ኤክስቼንጅ ምልክት ወይም ደግሞ ከታች ያለችዋን ክሊክ አረጋለሁ። ኤክስቼንጅ ምልክት ክሊክ አረጋለሁ። በመቀጠል ሴንድ ክሪፕቶ ቱ አናዘር ዋሌት የሚላለ እሱን ሴንድ የምትለዋን ክሊክ እናረጋለን ማለት ነው። ሴንድ የምትለዋን ክሊክ ካረጋችሁ በኋላ ሎድ ያረግና ይሄንን ያመጣላችኋል። ይሄንን ካመጣላችሁ በኋላ እንደምታዩት እዚህ ጋር ኢንፎርሜሽኑን ፊል ታረጋላችሁ ማለት ነው። ፔመንቱ በቢትኮይን ነው። ቱ ሚለው ላይ ደግሞ ምን ፔስት እናረጋለን? ቅድም ኮፒ ያረግነውን አድሬስ ፔስት እናረጋለን ማለት ነው። ፔስት ካረግን በኋላ ኖት ላይ የፈለጋችሁትን መጻፍ ትችላላችሁ። ኦፕሽን አለው። ለምሳሌ ካርድ ብዬ ጽፋለሁ። በመቀጠል እዚህ ጋር ከላይ አማውንቱን አስገባለሁ ማለት ነው። አማውንቱን የቅድሙ ዌብሳይት ላይ ሄጄ ቼክ አረጋለሁ። አማውንቱን በቢትኮይን ስለሆነ እዚህ ጋር ያስቀመጠልኝ እሱን ክሊክ አረግና አማውንቱን ኮፒ አረጋለሁ። ኮፒ ካረኩኝ በኋላ ወደ ቢትኮይን አድሬስ ወደ ቢትኮይን እገባለሁ ወይም ደግሞ ወደ ኮይንቤዝ እገባለሁ። ኮይንቤዝ ላይ ከገባው በኋላ እዚህ ጋር በኢትዮጵያን ብር ነው አስቀምጥ የሚለኝ። ስለዚህ ቢቲሲ የምትለዋን ክሊክ አረጋለሁ ማለት ነው በቢትኮይን ፔስት ለማድረግ እንዲመቸኝ። በመቀጠል ቁጥሩን ክሊክ አረግና እዚህ ላይ ፔስት አረጋለሁ ማለት ነው። ስለዚህ ጫን ብዬ ይዝና ፔስት ስለው እንደምታዩት ፔስት ያደርግልኛል ማለት ነው። በመቀጠል ይሄንን ፔስት ካረጋችሁ ወይም ደግሞ የምትልኩትን አማውንት ፔስት ካረጋችሁ በኋላ ከታች ኮንቲኒው የምትለዋን ክሊክ እናረጋለን ማለት ነው። ኮንቲኒው ስትሉት ምን ያደርጋል? ሚኒመም አማውንት እንደምታዩት ኮይንቤዝ ላይ ከዚህ በፊትም ኢንፎርም አድርጊያችሁ ነበረ። እያንዳንዱ ዋሌት ሚኒመም ዊዝድሮ ለማድረግ ሚኒመም ሪኳየርመንት አለው። ሚኒመም ሪኳየርመንቱ ፎር ኮይንቤዝ ለኮይንቤዝ ሚኒመም ሪኳየርመንቱ ወይም ደግሞ መላክ የምትችሉት ሚኒመም አማውንት 0.0001 ቢቲሲ ነው ማለት ነው። ትንሿ 0.0001 ቢቲሲ ነው ማለት ነው። ስለዚህ የግድ ዋሌታችሁ ውስጥ ምን መኖር አለበት? 0.00
0.01 BTC መኖር አለበት ማለት ነው። ነገር ግን ፕሮሰሱ ጠቅላላ ይሄንን በዚህ ፕሮሰስ ተከትላችሁ በቀላሉ ካርድ መሙላት ትችላላችሁ ማለት ነው። ባይ ዘ ዌይ 25 ሚኒትም አይወስድም እዚህ ላይ 25 ሚኒትም 22 ደቂቃም አይወስድም። ነገር ግን ያው በምትልኩበት ጊዜ ትክክለኛ አድሬሱን ይሄንን አድሬስ ኮፒ ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ትክክለኛ የኮይን ቤዝ ወይም ደግሞ የክሪፕቶ ከረንሲ ዋሌት ሴሌክት ማድረጋችሁን እንዳትረሱ ለማለት ነው። ኤኒዌይስ በዚህ መልኩ ዊዝድሮ ማድረግ ትችላላችሁ። በዚህ መልኩ ወደ ገንዘብ ወይም ደግሞ በካርድ መቀበል ትችላላችሁ። ቅድም አንድ ዌብሳይት ጠቅሼላችሁ ነበር፣ ክሪፕቶ ሪፊልስ የሚል ዌብሳይት ጠቅሼላችሁ ነበር። ይሄ ዌብሳይት ከዛኛው የሚለየው ምንድነው? ይሄኛው ትንሽ የሚይዘው ኮሚሽን ወይም ደግሞ የሚቆርጠው ኮሚሽን በጣም ትንሽ ነው ከዛኛው ጋር ሲነጻጸር ማለት ነው። ከዛኛው ጋር ሲነጻጸር ትንሽ ብር ነው እንደ ኮሚሽን የሚይዘው ማለት ነው። እንደምታዩት ሎኬሽን ኦልሬዲ ሴት አድርገዋል። what products you are looking for ሰርች ማድረግ ቻላችሁ ወይም ደግሞ all products መታችሁ ቼክ ማድረግ ቻላችሁ። እኔ ኦልሬዲ በኢትዮ ቴሌኮም መቀበል ስለምፈልግ ኢትዮ ቴሌኮም የምትለዋን ክሊክ አደርጋለሁ። በመቀጠል ኢትዮ ቴሌኮምን ክሊክ ስታደርጉ እዚህ ጋር ስልክ ቁጥር እንድታስገቡ ይጠይቃችኋል። ስልክ ቁጥሩን ታስገባላችሁ። በመቀጠል ካስገባችሁ በኋላ የምትፈልጉትን ሰርቪስ አዲሽናል የሆነ ሌላ ፖፑላር ከታች መምረጥ ትችላላችሁ። ነገር ግን እዚህ ጋር ከመረጣችሁ በኋላ አማውንቱን እዚህ ጋር ሴት ታደርጋላችሁ። መቀበል የምትፈልጉት አማውንት ነው። ስለዚህ ሌትስ ሴ 25 እላለሁ፣ 25 ብር ስለምፈልግ። በመቀጠል አድ ቱ ቻርት እለዋለሁ። ወደ ቻርቱ አዳረጓለሁ። በመቀጠል የቻርት ምልክቷን ክሊክ ስታደርጉ ቅድም አሁን አድ ያረኩት ቻርትን ያሳያችኋል ማለት ነው። ካርት እንደምታዩት እዚህ ጋር ካርት ውስጥ ፕራይሱን ያሳያችኋል። በቢቲሲ ነው የምከፍሉት። በሌላ ክሪፕቶ ከረንሲ ለምሳሌ በላይት ኮይን መክፈል ከፈለጋችሁ ኤልቲሲ የምትለዋን ክሊክ ማድረግ ትችላላችሁ ማለት ነው። እኔ ከረንትሊ የምከፍለው በቢቲሲ ስለሆነ ቢቲሲ የምትለዋን ክሊክ አደርጋለሁ። አቬለብል ኔትወርክ ስር እሷን ክሊክ ታደርጉና እንደምታዩት ሁለት አለ፣ ሚንት ኤንድ ኦልሶ ላይትኒንግ የሚል አለ። በሚንት ነው የምንከፍለው። በሚንት ታደርጉታላችሁ። በመቀጠል ፕሮሲድ ቱ ዘ ቼክ አውት የምትለዋን ክሊክ ታደርጋላችሁ። ፕሮሲድ ቱ ቼክ አውት የምትለዋን ክሊክ ታደርጋላችሁ። በመቀጠል ክሊክ ስታደርጉት አካውንት ክሬት እንድታደርጉ ይጠይቃችኋል። አንደኛው ዊዝድሮ የዚህ ዌብሳይት አንደኛው ዊዝድሮ አካውንት ክሬት እንድታደርጉ ይጠይቃችኋል ማለት ነው። ኢሜይላችሁን ካስገባችሁ በኋላ ፓስወርድ ታስቀምጣላችሁ። ፓስወርዱን ፊል ካደረጋችሁ በኋላ ክሬት አን አካውንት የምትለዋን ክሊክ ታደርጋላችሁ ማለት ነው። አካውንቱን ክሬት ካደረጋላችሁ በኋላ ቀጥታ ወደ ትራንስፈሩ እንሄዳለን ማለት ነው። እንደምታዩት ወደ ኢሜይሌ ኮንፈርሜሽን ኮድ ልኳል። ስለዚህ ኢሜይሌ ላይ ገባና ኮንፈርሜሽን ኮዱን ኮፒ አድርጌ እዚህ ላይ ያስቀምጣለሁ ማለት ነው። ወደ ጂሜል ስልካችሁ ላይ ጂሜል ካለ ጂሜል መጠቀም ትችላላችሁ። እንደምታዩት ሪሲፕት ክሪፕቶ ሪፊል የሚል መጥቶልኛል። ስለዚህ እቺኛዋን ክሊክ አደርጋለሁ። እዚህ ላይ የመጣልኝን ኮድ እንደምታዩት 3380 ነው። ስለዚህ እሱን ኮድ እዚህ ላይ እሞላለሁ ማለት ነው። ስለዚህ ኦልዌይስ ትክክለኛ ኢሜል ማስገባታችሁን እንዳትረሱ። ኢሜላችሁን ኮንፈርም ካደረጋችሁ በኋላ ፕሮሲድ ቱ ፔመንት የምትለዋን አንድ ጊዜ ክሊክ ታደርጋላችሁ። እንደምታዩት እዚህ ጋር ኦርደራችን በ15 ደቂቃ ውስጥ ኤክስፓየር ያደርጋል። ነገር ግን ያን ያህል ታይም አይወስድም። ስለዚህ ቀጥታ ምንድነው የምታደርጉት? እዚህ ጋር ያለችዋን ሊንክ ወይም አድሬስ ኮፒ ታደርጋላችሁ። ኮፒ ካደረጋችሁ በኋላ ቀደም እንዳልኳችሁ ወደ ኮይን ቤዝ ዋሌታችሁ ትመጣላችሁ። ወደ ኮይን ቤዝ ዋሌታችሁ ትመጣላችሁ ወይም ደግሞ እናንተ የምትጠቀሙት ወደ ዋሌት ትሄዳላችሁ። በመቀጠል እዚህ ዋሌት ላይ ቢትኮይን ነው እዛ ላይ ሴሌክት ያደረግነው። ስለዚህ ቢትኮይን እዚህ ላይ ሴሌክት ታደርጋላችሁ። የቀደሙ ተመሳሳይ ፕሮሰስ ነው። በመቀጠል ሴንድ ትሉታላችሁ። ሴንድ ካላችሁት በኋላ አማውንት ይጠይቃችኋል። ቱ የሚለው ላይ ወይም አድሬስ የሚለው ላይ አድሬሱን ፔስት ታደርጋላችሁ ማለት ነው። አሁን ኮፒ ያደረኩትን አድሬስ እዚህ ጋር ፔስት አደርጋለሁ። ኖት ላይ ኦፕሽን አለው ባትሞሉትም ችግር የለውም። ነገር ግን ካርድ ብዬ ጽፈዋለሁ። በመቀጠል አማውንቱን እዚህ ጋር እንድናስገባ ይጠይቀናል። ስለዚህ አማውንቱን ኮፒ ያደርጋለሁ ማለት ነው፣ እዚህ ላይ ያለውን አማውንት። ስለዚህ እነዚህን ኢንፎርሜሽን ስትሞሉ በፍጹም እንዳትሳሳቱ። እዚህ ጋር ያለውን አማውንት እንደምታዩት 0.00012441 ነው የሚለው። ስለዚህ እሷን ኮፒ ያደርግና ዋሌቴ ላይ ወይም ደግሞ ኮይን ቤዝ ዋሌቴ ላይ ፔስት አደርጋለሁ። አሁን ከረንትሊ በኢትዮጵያ ብር ነው ያለው። ስለዚህ ቢቲሲ የምትለዋን ክሊክ አደርግና ወደ ቢቲሲ ከቀየርኩት በኋላ እዚህ ላይ ፔስት አደርጋለሁ ማለት ነው። ፔስት ካረኩኝ በኋላ እንደምታዩት እንደዚህ ይመጣላችኋል። ኤቭሪቲንግ ከጨረሳችሁ በኋላ ኮንቲኒው የምትለዋን ክሊክ ስታደርጉ ቀጥታ ወዴት ይልከዋል? ወደዚህ ዌብሳይት አሁን ክሪፕቶ ሪፊል ነው ክሪፕቶ ሪፊልስ
ሪፊልስ የሚለው ዌብሳይት ላይ ወይም ደግሞ cryptorefills.com ላይ ይገባል ማለት ነው። ስለዚህ ወዲያው ስለሆነ ወዲያው ፔመንቱን ይፈጽምላችኋል ማለት ነው። ወዲያው ፔመንቱን ይፈጽምላችኋል ማለት ነው። እንዲሁም ደግሞ ኦፕን ኢን ዋሌት የምትለዋን ክሊክ ካደረጋችሁ አውቶማቲካሊ ወደ ዋሌታችሁ ይወስዳችኋል ማለት ነው። እንደምታዩት አውቶማቲካሊ ወደ ዋሌቴ ወስዶኛል። እዚህ ጋር ያለውን አማውንት ኦሬዲ አድሬሱን ፔስት አድርጎልኛል፣ አማውንቱንም ፔስት አድርጎልኛል። ቀጥታ ኮንቲኒው የምትለዋን ክሊክ ስታደርጉ ትራንስፈር ያደርግላችኋል ማለት ነው። እንደምታዩት ኢንሰፊሽንት ቢትኮይን ኦር ቢቲሲ ባላንስ ነው የሚለኝ ማለት ነው። ሰፊሽንት የሆነ ባላንስ ስለሌለኝ ማለት ነው። ስለዚህ የፈለጋችሁት ዋሌት ላይ ኦፕን ኢን ዋሌት ካላችሁት አውቶማቲካሊ ቀጥታ ወደ ዋሌታችሁ ሪዳይሬክት ያደርጋችኋል። ስልካችሁ ላይ የጫናችሁት ትረስት ዋሌት ወይም ደግሞ ኮይን ቤዝ ዋሌት ካለ አውቶማቲካሊ ይከፍቷል ማለት ነው። በሱ ይከፍቷል። ስለዚህ በዚህ መልኩ በቀላሉ የሰበሰባችሁትን ቢትኮይን፣ የሰበሰባችሁትን ላይት ኮይን፣ የሰበሰባችሁትን ደግሞ ዶጅ ኮይን ወይም ደግሞ ሌላ ክሪፕቶ ከረንሲ በዚህ መልኩ በካርድ መቀበል ትችላላችሁ። ምናልባት ይሄ ዌብሳይት ለምሳሌ ወደ ዋናው ፔጅ መጥቼ አሳያችኋለሁ። በቢትኮይን ይቀበላል። ዋና ፔጁ ላይ ወይም ደግሞ ፍሮንት ፔጁ ላይ ቀደም እንዳያችሁት በቢትኮይን ወይ ፔይ ዊዝ ይላል። በቢትኮይን፣ በላይት ኮይን፣ በኢትሪየም፣ በዩኤስዲቲ፣ በዶጅ ኮይን እንደምታዩት እዚህ ጋር ባለው ክሪፕቶ ከረንሲ ጠቅላላ ይቀበላል ማለት ነው። ስለዚህ በቀላሉ እነዚህን ፕሮዳክቶች በዚህ መግዛት ትችላላችሁ። ስለዚህ በቀላሉ በዚህ መልኩ በሞባይል ካርድ የሰራችሁትን ቢትኮይን ወይም ደግሞ የሰራችሁትን ላይት ኮይን፣ ዶጅ ኮይን፣ ክሪፕቶ ከረንሲ መቀበል ትችላላችሁ። ቀጣይ ቪዲዮ ላይ ደግሞ ሌላ ተጨማሪ መንገዶች ወይም ደግሞ ሌላ የምትቀበሉበትን መንገድ ኔክስት ቪዲዮ ላይ ይዤላችሁ መጣለሁ። ትረስት ዋሌትን እንዴት እንደምትከፍቱ አሳያችኋለሁ። ቅድም ያሳያችሁ ዋሌት ትረስት ዋሌት ነው። ስለዚህ ትረስት ዋሌት አካውንት እንዴት እንደምትፈጥሩ በጣም ቀላል ስቴፕ ነው። እንዴት ደግሞ ተጨማሪ እዚህ ዋሌት ላይ ኮይን እንዴት እንደምታገኙ፣ ኤርድሮፖች እንዴት እንደምታገኙ ቀጣይ ቪዲዮዎች ላይ ሰራላችኋለሁ። እስካሁን ከተመለከታችሁ ላይክ ማድረግ እንዳረሱ፣ ጥያቄ ካላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ። አዲስ የሆናችሁ ተመልካቾቼ ሰብስክራይብ በማድረግ አዳዲስ ገንዘብ የምታገኙባቸውን መንገዶች በስልካችሁ ላይ ገንዘብ የምታገኙባቸው መንገዶች እንወያያለን። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ ቻው።